ለሀገር ና ፈተና የሆነውን የሙስና ወንጀልን መከላከል የሁሉም ዜጎች ተግባር ነው ታዲያ ይህንን የሀገርና የዜጎች ፈተና የሆነ የሙስና ተግባርን ለመከላከልም ሀያኛው ዓለም አቀፍ የጸረ ሙስና ቀን ሙስና የጋራ ጣታችን ነው በህብረት እንታገል በሚል ቃልም ተከብሯል የሙስና ወንጀል ጥቆማ የመረጃ አያያዝ ና እውነተኛነት ላይ በመስራት ትግሉን ማጠናከር ይገባል ሲሉም የፌዴሪ ጸረ ሙስና ኮሚሽን ኮሚሽነር ዶክተር ሳሙኤል ኡርካቱም ተናግረዋል ሙስና ወንጀል ጥቆማ መረጃ አያያዝ ምስጥራዊነት ጠበቀ የማስረጃዎችና የምስክሮች አስተዳደርም የዘመነ ሊሆን ይገባል ሙሰኞችን ከማጋለጥ አንጻር የተጀመረው የዜጎች ጥረት ተጠናክሮ መቀጠል አለበት መረጃና ማስረጃ ባልተገኘበት ጉዳይ በቂም በቀል የግለሰብን ሰብአዊ መብት የሚነኩ ያሉ ባልታ ይዘት ያላቸው የመረጃ ጥቆማዎች የጸረ ሙስና ትግሉን የሚያዳክሙ እንጂ ውጤት አያስገኙም የሙስና ወንጀል ህግ በተገቢው ተፈጻሚ እንዲሆንና አስተማሪ የርምት እርምጃዎች እንዲወሰዱ ና ብቁ መረጃ መረጃና ማስረጃ ስለመኖሩ እርግጠኛ መሆን ያስፈልጋል በመድረኩ በክብር እንግድነት የተገኙት የጠቅላይ ፍርድ ቤት ፕሬዚዳንት ቴድሮስ ምህረትም በጸረ ሙስና ትግሉ በርካታ ሀብት ከጥፋት ማዳን መቻሉንም ተናግረዋል ሙስና ለሀገር ህሉን ፈተና ያሉት ፕሬዚዳንቱ አሁንም ሁሉም ሊታገለው የሚገባ ተግባርም ነው ብሏል ህግን በማስከበር በተደረገ እንቅስቃሴ ባለፉት ሶስት ዓመታት የውስጥ የፍርድ ውሳኔ አርፎባቸው ከተወረሱ ንብረቶች መካከል ብር መቶ 29 ሚሊዮን 229434 12 ተሽከርካሪዎች 17 ኮንቴይነሮች 10 ቤቶች 1.02 ኪሎ ግራም ወርቅና 179 ከባድ ተሽከርካሪዎች ይጠቀሳሉ እንደ ሀገር ያለውን የጸረ ሙስና ትግል ለማጠናከር ብሔራዊ ጸረ ሙስና ኮሚቴ ተቋቁሞ የተለያዩ ተግባራትንም እያከናወነ ይገኛል የተለያዩ የሙስና ወንጀል ጥቆማዎችንም ተቀብሎ መፍትሄ ለመስጠት እየሰራ እንደሆነም የብሔራዊ ጸረ ሙስና አስተባባሪ ኮሚቴ ሰብሳቢ ተመስገን ጥሩነን ተናግሯል ብሔራዊ ጸረ ሙስና ኮሚቴው ከተቋቋመ ጀምሮ የተለያዩ ተግባራትን አከናውኗል በዚህ ረገድ ባለፈው አንድ ዓመት ባደረገው እንቅስቃሴ በአገር አቀፍ ደረጃ 3694 ጥቆማዎች ቀርበው የማጣራት ስራ የተሰራባቸው ሲሆን ከነዚህ ውስጥ ለምርመራ ብቁ ሆነው የተገኙ አሺ5ቶ 1579 ጉዳዮች ላይ ምርመራ ስራ የተሰራ ሲሆን 2ቶ 1244 የምርመራ መዝገቦችን ለማጠናቀቅ ተችሏል ብሔራዊ ጸረ ሙስና ኮሚቴውም ባለፈው አንድ አመትም ውስጥ 146 ተከሳሾች ላይ ውሳኔ ያሳልፏለም ተብሏል በተጠናቀቁ 3ቶ 339 የምርመራ መዝገቦች ላይ ክርክር እየተካሄደ ሲሆን በዘጠና የክስ መዝገቦች ላይ ውሳኔ ተሰጥቷል በዚህ መሰረት ስድስት ተከሳሾች ላይ የጥፋተኝነት ውሳኔ ተሰጥቷል ሙሰኞች በፈጸሙት የሙስና ወንጀል ምርመራ ተደርጎባቸው ክስ እንዲመሰረት ና የቅጣት ውሳኔ እንዲሰጥባቸው ማድረግ አንዱ ጉዳይ ቢሆንም ሙስና አትራፊ አለመሆኑን ማሳየት ዋናው ጉዳይ በመሆኑ በሙስና የተመዘበሩ የመንግስት እና የህዝብ ሀብት እንዲመለስ የማድረግ ስራም ተሰርቷል አለም አቀፉ የጸረ ሙስና ቀን ሲከበርም ሙስናን በመከላከል ረገድ አስተዋጽኦ ላበረከቱ መንግስታዊና ሌሎች ተቋማት እውቅናና ሽልማትም ሰጥተዋል።